ሰሞኑን ከተለያየ ክልል ከተውጣጡ የህዝብ ተወካዮች ጋር ውይይት ስናደርግ ከርመናል። አሁን ደግሞ አዲስ አበባ ተራው ደርሶ ዛሬ ለውይይት መጣችኋል። የውይይታችን ማጠንጠኛ ኤሪያ የሚሆነው እንደ መንግስት የምንፈልገው በሀገራችን ለውጥ መጥቶ ብልጽግና መጥቶ ለሌብነት ጠፍቶ ሁሉም ሰው ተከባብሮ በደስታ ሰርቶ የሚኖርባትን ሀገር ማየት ነው። ይሄ ህልም ነው። ይሄ ህልም ከተባበርን ይፈታል፣ ካልተባበርን ቅጀት ሆኖ ይቀራል። እና ቅጀት እንዳይሆን ህልም እንዲሆን በእኛ በኩል ማድረግ ሲገባን የቀሩ ጉዳዮች ካሉ በእናንተ በኩልም መድረክ ሲገባቸው ያልተደረጉ ጉዳዮች ካሉ እንዴት እንፍታቸው ብለን አሳይመንት ወስደን በትብብር ቀሪ ስራዎቻችን ለመስራት የምናደርገው ውይይት ነው። ነፃ ውይይት ነው። የሚሰማችሁ ማንኛውም ነገር ማንሳት ትችላላችሁ። እኔ እዚህ ደረጃ እስከምደርስ ደረጃ ድረስ ያለውን ነገር በራሴ እድሜ ልክ ነው ማውራት የምፈልገው በነበርኩበት። በመጀመሪያ ስለ ትምህርት ስናገር እርሶ ትምህርትን በደንብ ያስቀድማሉ፣ እውቀትን በደንብ ያስቀድማሉ። ስለ ትምህርት ስናገር ተቆጭቼ ነው የምናገረው። የምንበላው ቢኖረን ኖሮ፣ ዩኒፎርም ቢኖረን ኖሮ፣ ደብተር ቢኖረን ኖሮ፣ ጫማ ቢኖረን ኖሮ ዛሬ ጎዳና ላይ እንኳን ያሉ ልጆች እናት የምታበላው ብታጣ ትምህርት ቤት የምትልክበት ዘመን ላይ ቁጭ ብለን አይቆጨንም? እኔንም ወንድሞቼንም የሰፈሮቼን የአካባቢዎቼን ልጆች ጭምር ማለት ነው። ይሄ በማንም አገር ያልተደረገ በእኔ እድሜ ያልተደረገ ይሄ ሁሉም ሰው እንዲያውቅልኝ የምፈልገው በነጻ ትምህርት ዛሬ እንማራለን፣ ወንድሞቻችን ይማራሉ። እኔ እዚህ መድረሴ እድለኛ ነኝ ይሄን በማየቴ። ካሁን በኋላ የሚወለዱት ልጆች ደግሞ በነጻ ሀገር በነጻ ሀሳብ ላይብረሪ ተከፍቶላቸው በደንብ የሚማሩበት ይሄንን ድንቅ ነገር አስምሬ ነው መናገር የምፈልገው ማለት ነው። ይሄ በደንብ የኢትዮጵያ ሕዝብ አይደለም የዓለም ሕዝብ ማወቅ አለበት። የትም ቦታ ላይ ምገባ ማዕከል የተዘረጋበት ነው። ማንም ሰው እንጀራ ሄዶ ይበላል፣ ጾሙን አያድርም ማለት ነው። ይሄ መነገር ያለበት ነገር ነው። አገራችን ያለችበት እኔ ሌላ ሀገር የለኝም፣ አዲስ አበባ ነው ሀገሬ። ስለዚህ እዚህ ላይ ያለ ለውጥ በጣም ከፍተኛ፣ ሌላው ሳይነገር የማይታለፈው የኔ ቢጤ ቤት ተሰጥቶታል፣ ጽዳት ሰራተኛ ቤት ተሰጥቶታል ቦሌ ክፍለ ከተማ ላይ። ስለዚህ እንደዚህ አይነት እቺን ሀገራችንን ዛሬ ሰላሟን ለመበጥበጥ ሰላም አስፈላጊ ነገር ነው። ስለሌላው አላውቅም፣ ስለራሳችን ግን ሰላማችንን ጠብቀን የምናሳድግባት አገር ነች። ክቡር ጠቅላይ ሚኒስትር፣ ይሄ ኮሪደር የሚባለው በእኛ በቦሌ ይመጣል ተብሏል። ቶሎ ሰርተው ቶሎ አስመርቁት። በቅድሚያ ክቡር ጠቅላይ ሚኒስትር የአዲስ አበባ ሕዝብ ነዋሪዎችን ተወካዮች ሊያነጋግሩን ፈቃደኛ ሆነው በዚህ በመሀላችን በመገኘቶት የተሰማኝን ትልቅ አክብሮት ልገልጽ እወዳለሁኝ። እስከ ዛሬ ድረስ ያላየነውን በሶስትና በአራት ዓመት ስናይ ተአምር ነው እንጂ በእውነት በሰው ልጆች ወይም ደግሞ በዚህ አመራር በዚህን ወቅት ተሰርቶ የደረሱ ናቸው ለማለት ይከብዳል። እጅግ በጣም የሚያስመሰግኑና የሚያኮሩ ስራዎች ነው የተሰሩት በየቦታ ያሉት ነገሮች። እኔ በዚህ ጉዳይ ላይ ይህን ካልኩኝ ጥቂት በእኛ በኩል ምንድን ነው የሚቀረው ወይም ደግሞ ምን እናስተካክል ባሉኝ ነገር ላይ ሁለት ነገሮችን ነው እኔ ማንሳት እንፈልገው። አንደኛው የሰላም ጉዳይ ነው። እነዚህ ልማቶቻችን ለሀገራችንም ለከተማችንም ትልቅ አስተዋጽኦ ሊያደርጉልን የሚችሉ ነገር ቢኖር ወይም ደግሞ ሀገራችን ከዚህ የበለጠ ብዙ ነገሮች ልናይ የምንችለው ሰላማችን ሲጠበቅ ነው። ይህ ሰላማችን ቢኖር ዛሬ በተለያዩ ምክንያቶች በነ ኮሮና በዚህ በጦርነቱም በተለያዩ ነገሮች እያለ
ይሄን ሁሉ ፈተና ተቋቁማችሁ ይሄን ሁሉ ችግር አልፋችሁ እነዚህ ነገሮች ዛሬ ከተሰሩ የምናያቸው ነገሮች ይህ ሰላም ቢኖርስ አገራችን ከጦርነት ወጣ በሰላማዊ መንገድ ይሄድን ቢሆን ኖሮ ምን ያህል ነገሮች እናይ ነበር ተአምር ነበር ሊፈጠር የሚችል ብዬ ገምታለሁ ስለዚህ ለዚህ ሁሉ ይሄን የበለጠ ልናይና ልንደሰት የምንችለው ክብር የሆነው የሰው ልጅ በሰላም ወጥቶ ሲገባ ነው ይሄ ደግሞ ያንዱ ወገን ብቻ ፍላጎት እንዳልሆነ እንረዳለን ነገር ግን ወንድሞቻችን በተለያየ ምክንያት አኩርፎም ሆነ ተቆጥተው ወደ አልባሊ ነገር ላይ ወደ ሄዱትን በጠረጴዛ ዙሪያ ዛሬ በሰለጠነው ዘመን በ21ኛው ክፍለ ዘመን እርሱም ብዙ ጊዜ ያነሱታል በጠረጴዛ ላይ እንነጋገር ችግሮችን በጋራ እንወያይና እንፍታ ያሉትን ነገር መንግስት አጠንክሮበት እንዲሄድ ነው ምኞቴና ፍላጎቴ ሌላው ትንሽ ስለ ሃይማኖት ለናገር ፈልጌ ነው በሃይማኖት ጉዳዮች ላይ በእውነት ለመናገር እስከዛሬ ድረስ ባልነበረ መልኩ የሁሉም ሃይማኖቶች በእኩልነት በፍትህ በመተዳደር ላይ ይገኛል በተለይ ብዙ የተጎዳን የሃይማኖት ክፍሎች ዛሬ አልহামዱሊላህ ረብል ዓለሚን አላህ ይጠብቆት እርሶንም አማራሩንም አላህ ይጠብቅልን በጣም እጅግ በጣም ሃይማኖታችን ስራ መፈጸም በማልችልበት የነበረውን ነገር ዛሬ አንገታችን ቀና ልናደርግ ይችላል ይሄን ሳንናገር ብናልፍን ባገኘው ተጋጣሚ ሁለታ መንሳት ይሆናል ብዬ ስላሰብኩኝ በአላህ ስም እጅግ በጣም አመሰግናለሁኝ አንዳንድ ነገሮች አሁንም በምንኖርበት አካባቢ ላይ የማመለኪያ ቦታዎችና የመቃብር ቦታዎች እጅግ በጣም እጥረት አለብን ዛሬ ልናገርበት የምፈልግበት አንድ ሶስት ሐሳብ አለኝ አንደኛው የኑሮ ውድነት ነው በአሁን ሰዓት አገራዊ አጀንዳ ሆኗል ብዙ ሰዎች እየተቸገሩበት ያለና አስቸጋሪ ሁኔታ እየፈጠረ ያለ ጉዳይ ነው የኑሮ ውድነት ምናልባት እንደ ሀገራችን ብቻ ሳይሆን እንደ ሌሎችም ሀገራትም ያለ ችግር ነው ግን እዚህኛ ሀገር ላይ ግን በርትቷል ጉልበት አውጥቷልና እኔ እንደ መፍትሄ ብዬ ያስኩት ነገር አለ ምናልባትም የርሶ መንግስት ብልጽግና ፓርቲ እንደ መርህ ይዞ የተነሳው አንድ ጉዳይ አለ የከተማ ግብርና እዛ ላይም ስለምሰራ ይሆናል ልቤ ወደዛ ያዘነበለው የከተማ ግብርና ምናልባት እንደ አዲስ አበባ ከተማ መፍትሄ ነው ብዬ አስባለሁ እኔ ዛሬም ሰላጣን ምግባችን ብናደርግ ቆስጣ ምግባችን ብናደርግ ጎመን ምግባችን ብናደርግ ጤፍ ወደ 50 ብር ትመጣለች ጤፍ ወደ 60 ብር ትመጣለች ወደ 30 ብር ትመጣለችና እዚህ ስራ ላይ ማህበረሰባችን አይምሮ እንዲነቃና የተሻለ ነገር ማድረግ እንዲችል በዚህ ጉዳይ ላይ ብንበረታና ብንጠነክር የኑሮ ውድነትን መቋቋም እንችላለን በሁለተኛ ደረጃ የቤት ኪራይ ጉዳይ ነው የከተማችንን ማህበረሰብ ኑሮን ህይወቱን ያናጋ ያለና በሚገርም ሁኔታ እንደው ከራሴ እንኳን ብጀምር ተከራይቼ በመኖርበት ቤት ባንድ ጊዜ ነው 850% የተጨመረብኝ በሶስተኛ ደረጃ ብልጽግና ፓርቲ ጠንካራ ፓርቲ ነው አሁንም ጥንካሬው እንዲቀጥል ከዚህ በፊትም ያው የማጥራት ስራ እየተሰራ ነው አሁንም ይሄ የማጥራት ስራ ቢቀጥል እኛ አገራችን ከሌላው ዓለም ላይ የተሻለ ሀብትና የተሻለ ዕውቀት ይያለን እርስ በርሳችን ግን ያንዳችን አንዳችን ስራ ምናጠፋው ጥፋት ከበድ ያለና ለሌላው ዓለማት መንገድ የሚከፍት ስለሆነ ቢታረም የሚለው ነገር ላይ እንደ ህዝብ መውሰድ እንዳለብን ይታየኛል ምክንያቱም እኛ ከሌላው የተሻለ ለሌላ ዓለም የሚተርፍ አገርና መሬት ሀብት ይያለ እርስ በርሳችን መጠቃቀም አቅቶ መስራት ይያቃተን ግን አንዳንድ ሀብቶችና ንብረቶቻችን ሲጠፉ ያሳዘነን ይያለ ትውልድን ለማብቃት ደግሞ የምናደርገው ጥረት አናሳ መሆኑ በራሳችን ላይ ራሳችን ልንወስደው የሚገባ ዜጎች ይሄንን እየወሰድን የተሻለ ስራ ተጋግዘን ልንሰራ ይገባናል ይላል ከዛ በመቀጠል ግን ቴሌ ውሃ መብራት ተቀናይቶ የመስራት ክፍተት አለ ይሄም የሀገር ሀብት እየባከነ ስለሆነ ይሄን መታረም አለበት ብዬ አስባለሁ ከዛ በመቀጠል ግን በኑሮ ውድነት ላይ የተሻለ ነገር ቢደረግና ቢጨመር ወደ ህዝቡ ቀረብ የሚልበት በሸማቾች ላይ ተጨምሮ ቢሰራና በዛ ክፍተት እየተሞላ ቢሄድ ትንሽ የኑሮ ውድነቱን ይቀንሳል ብዬ አስባለሁ የሚያመሰግነው ጥቅል የኢትዮጵያ መንግስት ነው አንቱንም ጨምሮ ያንቱንም ካቢኔ ጭምር እኔ እዚህ ቦታ ልቀመጥ ቻልኩት እንደ ግለሰብ ታሳሪ ነበርኩኝ እንደ ተቋም ደግሞ ቅሬታ ነበረኝ እንደ ሀገርም ቅሬታ ነበረኝ ቅሬታችን የተፈታው እንደ ግለሰብም
እንደ እምነትም እንደ አገርም ከ2010 ጀምሮ ነው ማለት ነው። ይሄንን ስል የማላፍርበት ምንድነው አንደኛ ትላንት ባይኔ ያዩዋቸው ነገሮች አሉ። ያድዋ መልስ ግን ትላንትና አግኝቻለሁ። ከሰሜን ከምዕራብ ከደቡብ የኢትዮጵያ ብሔር ብሔረሰቦችን 85ቱንም ብሔር ብሔረሰብ አማክሎ አዋቅሮ አዋጊና ተዋጊ በነጋሪት ተመጥቶ ሲጠሩ እምነትና ቋንቋን ጾታና ብሔርን ሳይገድባቸው አድዋን ተዋግቶ የሰሩትን ስራ ትላንት ሰርቶላችኋል። ላመሰግናችሁ ፈልጋለሁ። አዲስ አበባ ጫካ ነው፣ የምን ጫካ ነው? የሌላው የደን ጫካ ነው፣ የአዲስ አበባ ግን የፖለቲካ ጫካ ነው። ይሄ ሳይበግረን ሰላሙን በብሎኩ በወረዳው በክፍለ ከተማው ብሎም በከተማው ሳስጠብቅ ቆይቷል። ይሄ ሰላሙን አጠናክሮ መቀጠል አለበት። ጥሩ ጥሩ በሳል አመራሮች አሉ። ሰላም ከሌለ ምንም አይነት ሰርቶ መብላት ሀብት ማፍራት ስለሌለ ሰላማችን ልንጠብቅ ይገባል። ብሔራዊ ጥቅማችንም ልናስጠብቅ ልናከብር ይገባል። እሴታችንም ደግሞ ልንጠብቅ ይገባል። አገራችንም ልንገነባ ይገባል። ትላንት ባየነው ጉብኝት ልጀምርና ብዙ ነገሮችን ብዙዎች ብሏል፣ ብዙ ሰው ማውራት ይችላል። ስላለው ለውጥ፣ ስላለው አዲስ ነገር፣ ስለ አገራችን ጉዳይ ያለችበት ሁኔታ እንኳን እኛ ነጮችም እያወሩ እያመሰገኑ እያደነቁ ነው። እና በዚህ ለሁሉም ሰው ስለሚያውቀው ብዙ ማለት አልፈልግም። አድዋን ሳይ ላለፉት ዓመታት መንግስት አልነበረንም እንዴ ያልኩኝ እኔ በግሌ እንጂ አድዋን የሚመጥን ነገር ያላየንበት ሁኔታ ነበረ። ዘንድሮ ግን አድዋን የሚመጥን አይደለም፣ ከኛ አልፎ ጥቁሮች እንኳን ፕራውድ ለሚያደርጉበት ቦታ ተገንብቶ ዛሬ አድዋን የሚመጥን ለመጀመሪያ ጊዜ አድዋን በሚመጥን መልኩ የአድዋን የድል በዓል መታሰባችን ያከበርንበት ሁኔታና ሌሎችን በርካታ ነገሮችን ማለት ይቻላል። ሌላ የመሬት አጠቃቀም አዲስ አበባ ላይ በተለይ በትንሽ ቦታ እንግዲህ ትልቁ ሀብት የዚህ ሀገር መሬት ነው። መሬትን እርሶና የእርሶ መንግስት እንዴት እየተጠቀሙ ያለው? ኤፌክቲቭሊ ትንሽ ቦታ ላይ ትልቅ ነገር መስራት የሚቻልበት በፊት አዲስ አበባ እኮ መሀል መሀሏ ለማንዳተቶች እግዚአብሔር ወቆ ዳርዳሩ ነበር ሽማዩ የነበረው። ዛሬ ግን መሀል መሀሉ ላይ የሚገራርሙ ፕሮጀክቶች ዓለም ያደነቁ በትንሽ ቦታ ትላልቅ ነገሮች እየተሰሩ ነው ያሉት። ትንሽ ጥያቄ ማንሳት የምፈልገው ህዝቡ መንግስቱን የሚለካ ወረዳ ላይ በሚያገኘው ሰርቪስ ነው። መታወቂያ ክፍል ሄዶ መታወቂያውን ለማግኘት የሚፈጃትን ጊዜ አይቶ ነው። ቶሎ የሚስተናገድ ከሆነ የሚፈልገውን አገልግሎት የሚያገኝ ከሆነ መንግስታችን ማለት የምችለው። ምክንያቱም አብዛኛው ህዝብ መንግስቱን የሚለካ አሁን እንግዲህ አንዳንዴ ፀሐይ ሞቅ ስትል በረድ ስትልም ከመንግስት ጋር የምናገናኝ ህዝቦች ነንና ከዛ አንጻር እታች ዴይ ቱ ዴይ ህዝቡን የሚያገኙ ሰዎች ላይ የበለጠ ቢሰራ እዚህ ጋር ያለው ስፕሪት እስከ ታች ድረስ ቢደርስ። ብዙውን ጊዜ ስለ ሰላም ፌስቡክ ልዩ ልዩ ነገሮች ተብሎ ነው የሚነገሩ በብዛት። ነገር ግን የማይነገርለት አለ። የሰላም አደፍራሽ ፌስቡክ ብቻ አለ። ፌስቡክ ላይ የሚጭነው ሰው ነው፣ እጅ ነው፣ የሰው ጭንቅላት ነው። ያ ሰው ማን ነው? ለሰላማችን ሲባል መንግስታችን አስፈላጊውን የማስተካከያውን እርምጃ ቢወስድና ሁል ጊዜ ፌስቡክና ቲክቶክ እያልን መናገሩ ይብቃንና አስፈጻሚ አካላት ሌሎች ስለሆኑ የማስተካከያ ስራ ቢሰራበት። አድዋ እኔ የተወለድኩበት ሰፈር ነው። አድዋ 00 ትላንትና ሲታይ እንደውም ስናገር ነበር፣ እቺ 00 ብዙ ወንጀል የተሰራበት ብዙ ነገር የተሰራበት ይሄ ነው ብሎ መግለጽ ሰዓት መብላት ስለሚሆን የተሰራበት ዛሬ በዚህ ልክ ማየታችን ትልቅ ነገር ነውና እኔ የተከበሩ ጠቅላይ ሚኒስትር እግር መንገዴን ስለ ወጣት መታየት ካለበት ወጣቱ በአግባቡ ቢታይ ይህንን እድል ለወጣቱ ቢሰጥ ቢያዩት እነዚህ ወጣቶች ቢያዩት ቢሰሩ አሁን ዛሬ ፌስቡክ አርበኛ እንላለን፣ የሚዲያ እንደዚህ እንላለን። እኛ ትላንትና እኔ በግሌ ወደ ራሴ ነው የወሰድኩት። እኔስ ምን እየሰራሁ ነው? ምን ሰርቻለሁ? ምንድን ነው አስተዋጽኦ? እኔ አንድ ወረዳ ወክዬ መጥቻለሁ። እኔ ይሄንን ያየሁትን ነገር ነገ ምንድን ነው ይዤ ወደ ቀጠና መግባት ያለብኝ የሚለውን ነገር ነው የወሰድኩት። ስለዚህ አሁንም እኔ እንውሰድ የምለው ምንድን ነው፣ ወደ ራሳችን እንውሰደው።
ወደ ራሳችን ወስደን መስራት ያለብን እግር ተከትለን ማሳያ አይተናል እንዴት ነው ምን ወስደው ወስደንስ እንዴት ነው ምን ገለብጠው የሚለው ነገር ብናሰምርበት የሚል ነገር ስላለኝ ነው የበለጠውን ደሞ ጠቅላይ ሚኒስቴር ሊታዩት ይገባል ብዬ ማስበው ይሄን የሚዲያ ነገር አስመረው ሊሄዱ የሚገባው ነገር እሱ ላይ ነውና ወጣቱ በጣም የተበላሸበት እኔ በእውነት የነሱ ልጆች በውጪ አስቀምጠው በጥላና ጥሩ በርገር ያበሉ ልጆቻችን ሊበሉ የተዘጋጁ ብዙ ሰዎች ስላሉ ይሄን የሚዲያ ነገር በደንብ ጠብቀው ቢሄዱበት የሚል ነገር አለኝ ያንሲ ወደ 3 መንግስት ነው ከርሶ ጋር ያየውትና እንደው በመጀመሪያ እንደው ለካሜራ ካሎኔ በስተቀር እንደው አፈሪን በእጅ ነክቶ ለቀጣይ ትውልድ ይጠቅማል ብሎ በጭቃ እስከክንድ ድረስ ያቦካ ችግኝ ተክሎ ለቀጣይ ህይወት የሚያስመሪ የመጀመሪያ አርሶ ነው ያየውትና እኔ እጅግ በጣም አክብሮትና አድናቆት አለኝ ምክንያቱ እድሜ የሚሄንን ስላሳየ በሌላው አድዋ የብዙ ኢትዮጵያውያን ጀግኖች መስዋዕትነት የከፈሉበት ገበሬ ጦር ጀነራል ሆኖ የተሰየመበት የሴቶች ታሪካዊ ረቂቅ ነጅግነትና አገልጋይነት የታየበት የመላ ኢትዮጵያ ህዝብ ተሳትፎ የተረጋገጠበት ይሄንን ሁሉ ያከተበና ጥበባዊ አመራር የተሞላበት እዛ ቦታ ላይ የጦር ጀግንነት ነው የተፈጸመ ይሄ ደግሞ የአመራር ብቃትና ቁርጠኝነት የተፈጸመ ስለሆነ ለአመራሮና ለካቢኔው ትልቅ አክብሮት አለኝ ድቤና ጤና ይለግስልኝ ሰላም ለኢትዮጵያ ህዝብ ልብስ ነው ሰላም ለኢትዮጵያ ህዝብ ምግብ ነው ሰላም ለኢትዮጵያ ህዝብ ጌጣችንም ናት እና በሰላም ቀልድም የለም ድርድርም የለም ምናልባት ቀድሞ እንደሚዘጋ ለመጥቀስ ሞክሮታል በብዙ ቻሌንጆች ውስጥ በብዙ መከራ ውስጥ በብዙ ውጣ ውረድ ውስጥ እንደዚህ አይነት ትልልቅ ፕሮጀክቶች ኢትዮጵያ ነው ድርስተሻለች ብልጽግና ለማምጣት ተሞክሯል ሆኖም ሀገራችን ሰላም ብትሆን ደግሞ ምን ያህል አሁን ካለንበት የተሻለ ማየት እንደምንችል ነው የሚያሳየውና ሰላም መቅደም አለበት የሚል አቋም አለኝ በሰላም አሁንም ድርድርም ቀልድ አናቀም ሌላው አንዳንድ ሴንተሮች ላይ እንደ ሐሳብ ማንሳት መፈልገው ማህበረሰቡንና መንግስትን ጭራሽ ለማለያየት የሚጥሩ ሴንተሮች አሉ ያንንስ ሁሉንም አይደለም አንዳንድ ሴንተሮች ላይ ትልቅ ስራ መሰራት አለበት የሚል አቋም አለኝ መንግስት ያው በወረዳ በመናምን ይወሰናል የሚል አስተሳሰብ አለና ምናልባት ያንን ክፍተት ለመሸፈን በቃ ዝቅ ተብሎ መሰራት እንዳለበት ይስማኛል በየከተማው የሚሰጠው የሁድና የቀዳሜ የሰንደይ ማርኬት ተብሎ የሚጠራው እንቅስቃሴ መበረታታት አለበት አሁንም በጣም መጠንከር አለበት ዛሬ በጣም በሚገርማችሁ ሽንኩርት 140 ብር በየሱቁ በሚሸጥበት ጊዜ እዛ ላይ በ80ና በ70 ላይ ነበር ህዝቡ ደስ ብሎ ሸምቶ የሚገባው ስለዚህ የነዚህን አቅም ማጠንከር አለብን ሌላ ግን እኔ አንድ ጊዜ ደግሞ ወረዳዎቻችን ላይ መሰራት የሚገባቸው ነገሮች አሉ ብዬ ማስበው እንትን አለ ለምሳሌ አሁን አንድ ወረዳዎች ወሽመጥ የሚባሉ ቦታዎች አሉ እነዚህ መንግስት ወደፊት በልማት ሊያነሳቸው የሚችል ባዶ ይሆን እኔ ጨርቆስ ክፍለ ከተማን በዚህ አጋጣሚ ለሥራ ለተወሰነ ጊዜ ሄጄ ስለነበረ አደንቃለሁና ቁጠባ የሚባሉ ቤቶች አሏቸው እነዚህ ቁጠባዎች ታነሽ ናቸው ወደፊት ግን ቆርቆሮ በቆርቆሮ ተሰርተው በጣም ችግረኛ የሆነ በጣም ምንም አቅም የሌለው ማህበረሰቡ አመራሩ ከሴት እስከ ወጣት መስክሮለት እዛ ቦታ ላይ እንዲቆይ ይደረጋል ጎዳና ላይ እንዳይተኝ ስለዚህ እንደዚህ አይነት ማስተንፈሻ ወደፊት መንግስት በፈለጋቸው ጊዜ እነዛን ቦታዎች አንስቶ ማልማት ይችላል ለሰዎች የተሻለ ቦታ ሲገኝ ማለት ነው ግን እስከዛ ማስተንፈሻዎች እየተሰሩ እየተስተካከሉ የሚጠጉበት ምክንያት ቢመቻች ሌላ በከተማችን ከፍተኛ የሆነ ትልቁ ችግር በአሁን ሰዓት ሱስ ነው ሱስ የጫት ሱስ የሐሺሽ ሱስ ሰፈሩ ሰው ህፃናቶች ማደግ በማይችሉበት አይነት መልኩ ሐሺሽ እየተጤሳ ያለው በየሰፈሩና ይሄ እንደዚህ አይነት የሱስ ማስወገጃ የሚሰሩ የተወሰኑ ድርጅቶች የግል ናቸውና እንደው በየክፍለ ከተማችን ላይ አንዳንድ እነዚህን ወጣቶች የሚቀይሩበት ስራ የሚሰራበት አጋጣሚዎች ቢኖሩና ማህበረሰቡን አሁንም እኔ መልሼ ወደ ህብረተሰቡ ነው የምወስደው ሴት ማህበሩን ወጣት ማህበሩን አቅም ያለውን እድርን ሌሎች ተቋማቶችን አካቶ
እንደዚህ አይነት ስራዎችን በየወረዳው በክፍለ ከተማ ደረጃ አንዳንድ ማቆያ በጣም የባሰባቸው ዛሬኮ እናቱን ቤት ካልሸጥሽ ብሎ ያነቀም ያደርል ሲቅሙሎ ሲያጤሱሎ አባቴ ያስቀመጠልኝ ገንዘብ አንጭ የሚላል ስለዚህ እንደዚህ አይነት ነገሮችን የምናሳግስበት መንገድ ቢኖር የሚል ነው ክቡር ጠቅላይ ሚኒስትር እንኳን ደስ አለዎት የሁሉ ልማት በማሳካቶ እንኳን ደስ አለዎት በተጨማሪም ክብርት ከንቲባ አራት በአራት እንኳን አቅደህ መስራት በማይቻልበት ጊዜ ለ128 አቅደው ይሄን ፕሮጀክት ያሳኩ ጀግና የልማት ከንቲባ ስለሆኑ በጣም ነው ማመሰግነው እኔም ልመሰገን ይገባኛል እኔ ትልቅ ታክስ ከፋይ ነኝ ፕላቲነም ለዛም እኔ ከፈልኩት ነው እንግዲህ ያው ግማሹ ልማት ክቡር ጠቅላይ ሚኒስትር የዛሬ 3 አመት አልሙ ሀብታችሁ ወደ ውጭ እንዳትወስዱ አደራ ከወሰዳችሁ ተከታታይ ይዛችኋለሁ ብለውናል እኔ እሳቸው ቃል አክብሬ መሰራ ነጋዴ ነኝ ነገር ግን እነዚህ ፕሮጀክቶች ችግር አላቸው ችግሮቹ ምንድናቸው በየበሩ በየመውጫ መግቢያው የማስፋፊያ ችግሮች ስንጠይቅ ከከንቲባ የተጻፈልን ደብዳቤ ወደ ሌላ መስሪያ ቤት ይጻፍና መልስ አናገኝም 13 ወር የሆነ ደብዳቤ መልስ ያገኝ ኪስ ውስጥ ይገኛል ስለዚህ ታክስ ከፍለን መሸለም አይዞህ ጅግና መባል ብቻ ሳይሆን ልንጠየቅ ይገባል ችግራችን ሊታይ ይገባል ክቡር ጠቅላይ ሚኒስትር የብልጽግና ፓርቲን ለመምረጥ የሰጠውትን ድምጽ አክብረው ጠብቀው እኔንና ሀገሬን በብልጽግናው ጎዳናው በፈጣን እርምጃ ላይ በመሆኖ መሆኑን አይቻለሁና ከልብ አመሰግኖታለሁ ክቡር ጠቅላይ ሚኒስትር ከውስጥና ከውጭ በየጊዜው መልኩንና ስሙን እየቀያየረ የሚመጣውን ጫና ተሳቀው ከብልጽግናው ጉዞ ለማይክሮ ሰከንድ ስልችት ቢሉ ድምጼን ጥለዋልና አባክነዋልና የዛን ጊዜ በዳግም ምርጫዬ እቀጣዎታለሁ ክቡር ጠቅላይ ሚኒስትር በሰጠዎት ድምጽ ልክ እኔንና ሀገሬን ከብልጽግናው ማማ ላይ ያድርሱኝ ክቡር ጠቅላይ ሚኒስትር ከዚህ የብልጽግና ጉዞ ወደ ኋላ ሳይሉ በሀገሪቱ ላይ ያለውን የሰላምን ውጦት አስወግዱልን ክቡር ጠቅላይ ሚኒስትር የብልጽግና ጉዞ ድሆችና የድሃ ድሆች በመገብ ማጋራት እንዲሁም ችግረኞችን ለይቶ እንዳይታረዙ እንዳይራቡ እንዳይጠሙ እንዲሁም ባለ መኖሪያ ቤት እንዲሆኑ ያደረጉትን ጥረት ዕውቅና የተሰጠው ጉዳይ ነው ዕውቅና ያገኙበትም ቢሆን የዋጋ ንረትና ግሽበት ለመቀነስ ትኩረት ቢሰጡት ለማለት አሳስባለሁ በየቢሮ የተቀመጡ የቢሮ ኃላፊዎች አሉ ማንኛውም ባለ ጉዳይ ሄዶ ቢሮ ለማናገር በሚሄድበት ጊዜ እሳቸው ማግኘት አይቻልም የሚፈልጉትን ባለ ስልጣናት ቀጠሮ አለው ተወይ ነው የሚሉን ከጻፊዎቹ መልሳሉ ከበር ላይ ቀጠሮ እንዴት ነው እናስይዘው የምንፈልገውን ሳላፊ እንዴት ነው ማግኘት የሚቻለው ሁሉም ሰው ችግሩን ለማናገር እንደው ይበልጡ ባይሄድም የተወሰነው በሚሄድበት ጊዜ ከቢሮ ነው የሚመለሰው ከጻፊው ጋር ነው የሚመለሰው ቀጠሮ አለዋቸው ወይ ነው የሚባለው ቀጠሮ እንዴት ነው የሚያዘው የዚህ የቀጠሮ ያያዙ ጉዳይ እኔ በጣም ግራ ስለገባን ነው ግራ የገባቸው የብልጽግና ባላት በየሆቴል ቤቱ ብር ሲነሰንሱ ነው የምናየው እነዚህ ሰዎችን ሃይ የሚላቸው እንዴት ይጠፋል ከሰላሙ ጋር በተያያዘ መንግስት ላይ ጫና ማድረግ የለብንም መንግስት ብቻውን ዳይ የለበትም እኮ እኛም ኃላፊነታችንን እንወጣ ለምሳሌ እንደ አዲስ አበባ
እርሶ ብዙ ጊዜ ፓርላማ ላይ ሲናገሩን ሰማለን ባህላዊ ፍርድ ቤት እኛ አቋቁመናል አዲስ አበባ ላይ ድጋፍ አጣን እንጂ ፍርድ ቤት የበዛው ችሎት ወደኛ እየመጣ ነው ለሚኩራ ላይ ምናልባትም መረጃው ሊኖርዎት ይችላል የተከበሩ ከንቲባችንም ያቆታል ከአቅማችን በላይ የሆነ ነው ባለ ጉዳዮች እዛ ላይም ክብርት ከንቲባችንም ዙ ስላሉ እንደው ድጋፍ እንዲያደርጉልን እዛ ላይ ያለውን በሚሊዮኖች ብር ያስመለስን ነው በብዙ የተገዳደሉ ሰዎችን ጉማ ያበላን ያስታረቀን ነው ባልና ሚስትን ያስታረቀን ነው ፍርድ ቤት ላይ 15 አመት ያልተፈታውን እኛ ጋር እየፈታን ነው ያለነው ለሚኩራ ላይ ይሄ ሁሉ የቆሸሸ ቦታ አጥብተውታል ይሄ ሁሉ የቆሸሸ ከቤተ መንግስት ከፌደራል መንግስት ጀምሮ ያለው ቆሻሻ ጠርገውታል የኛ ግን አስተሳሰብ የህብረተ ህዝቡ አስተሳሰብ ጭንቅላቱ ላይ ቆሻሻው አልተጠረገም በደረቅ ቆሻሻችንን ተሸልበናል አይደለም እንዴ የኛ ግን አስተሳሰብ አልተለወጠም ይህ ያልተለወጠበት ምክንያት ምንድነው ሰላም ተብሏል ቅድኝ የተባለው የሰላም ኮሚሽን ተቋቁሟል አሁን እንግዲህ ይርቅ ኮሚሽን ተቋቁሟል ይህ ነገር ሁላችንን ወርደን የነኚህ ሰዎች አግዘን ይህ ነገር የሚፈታበት ቴክኒክ እንፍጠር ራብ ጊዜ አይሰጥም ከውጭ የሚገባ ነገር ከዚህ በኩል ቀድም ተነግሯል እኔ አሁን ባነግረው ወደፊት ተክብርት ከንቲባችን ጋራ በጋራ ሆነን ምንፈታቸው የከተማችን ያለ ችግር እንፈታዋለን በመጨረሻ እኔ በእውነት የሃይማኖት አባቶች እኔ አሁን ባንዋር መስጊድ 50 አመት አለኝ ይላለው የኢትዮጵያ እስልምና ጉዳዮች ከተመሰረተ ጊዜ ጀምሮ ከሃይስታኒ ጋራ መስራች ነበርኩ እንደውም አባል ኮሚቴ መዘግብ ነበር በዛን ጊዜ የእስልምና ጉዳዮች ይባል ነበር እንጂ መብትና ግዴታ አልነበረው ዛሬ በርሶ ጊዜ ግን የእስልምና ጉዳዮች የተኛው ሃይማኖቶች መሰረት መስርተው አንድ ትልቅ አሁን ከገነቧቸው በላይ መስርተውልናል የዚህ ምስጋና አስጥልናል ታዲያ በእኛ ላይ ምን ይቀራል የሃይማኖት አባቶች ቀድም የሃይማኖት አባቶች እንወቅስ ነበር እንዋቀስ ነበር ጥሩ መንወቃቀሱ እባካችሁ ዛሬም ይሄ የሚያናገረኝ የሚያስተነፍሰኝ አላህ ነው እኛ ግን የሃይማኖት አባት ተብለን በእኛ ጊዜ ይሄንን የተንኮል ጭረት ሲመጣ ፈጣሪያችን ለምን ሊመልስልን አይችልም እስቲ አይችልም ወይ አንደራስያ ተንፋሽ አቅቷቸዋል ሸራ አለብን መሰለኝ እስቲ ፈጣሪያችን አልቅሰን ከለመን ነው አይመለስም አይመለስም ወይ አረባካችሁ የነዚህ ይሄ የለማ ይሄ እድገት ያለው ነገር የሃይማኖት አባቶች እንበርታ እንነሳ ወዴት ወደ ፈጣሪያችን ለሊት ፈጣሪ ሰው በተኛበት ቦታ ተነስተው አልቅሶ የለመኑት ከሆነ እሺ ይለናል ባገራችን በግራ በቀኝም ያሉ የምንቀሳቀሱ የኔው ካልሆነ ይሄ የሚሉ ሰዎች ልቦና ሰጥቷቸው በጥሩ መንገድ እንዲገቡ ጸሎት እናድርግ እኛ የሃይማኖት አባቶች አከለ ይጥፋ አከለ ይውደም አንልም ክቡር ጠቅላይ ሚኒስትራችን ሁልጊዜ የሚያስተምሩን ይሄ ነው ትልቁ ስራችን ምን መሆን አለበት የሃይማኖት አባቶች ጸሎት ማድረግ አለብን መበርታት አለብን በየክፍለ ከተማችን በየወረዳችን ቅድም የተባለው ችግር ያለው ነገር ተክቡር ከንቲባችን ደግሞ እንደዚሁ በአዲስ አበባ ውስጥ ዛሬ ያለን ሰዎች እኔ ዛሬ ተፈቶ ያልቅም ቀርበን እናውያይ እናውጣ እና ይሄን ነገር ግቦ የሚሰጥ የሚቀበል ማን ነው ይሄን ቅድም የተባለው በየሆቴሉ ውስኪ እየጠጣ ኮመንተር ምንድነው ተደግፎ የሚፈነጭ ማን ነው ብለን እናውጣ እኛው ነን እንሰራው ይሄን እናርግ ለዚህ ሁሉ ግን እኔ ተናገሬ ሳጠቃልል አንድ ነገር ልፈልጋለሁ አላህ ይጠብቃችሁ አሚን በሏ አሚን ክብር ጠቅላይ ሚኒስትራችን ተጎንኖን ከተቀመጡ ተካቢኖም አባሎት አላህ ይጠብቆት አላህ ይጠብቃችሁ አሚንን ያላልክ አሚንን ያርክ አላህ ይጠብቅህ አሚን አርሄ አገራችን አማን ይሁን እኔ ቆሜ ነው ማደርገው አገራችን አማን ይሁን አረ አገራችን አማን ይሁን በዚህም ድንጋይ ወረውራለሁ በዚህም አደርጋለሁ የሚል አይሳካለት አረ ሰው ደም ይብቃል በዚህ ቦታ መኪና አቁም እንዲያድርግ የሚል ሁሉ ልቦና ይስጠው አላህ ይመልሰው ያገርቶ አገራችን አማን ይሁን ኢትዮጵያ አማን ትሁን ክቡር ጠቅላይ ሚኒስትራችን አላህ ይጠብቆት አላህ ይጠብቆት ለአላህ አደራ እኛ ለማንም አደራ አንሰጥም እርሶ ግን ለኛ አደራ ተሰጥቶታል እኛ ለፈጣሪ አደራ ሰጥተናል አላህ ይጠብቆት
اللهم صل. በመጀመሪያ መገናኘታችን ወያይታችን ጥሩ ሆኖ ግን አዲስ አበባ የተሰራውን ስራ አላያችሁ አይተናል ብላችሁ መናገር አትችሉም 10% አላያችሁ መከላከያን አላያችሁም እንጦጦን አላያችሁም ኢንሳን አላያችሁም ማዕድን አላያችሁም አቃቂ አከባቢ ያቃቂ ሰዎች እንኳን አላያችሁም በጣም የሚያምር ስራ አለ የሪቨር ሳይድ ዳውን የወንዝ ዳርቻ ያለው ስራ አዲስ አበባን ኮምፕሊትሊ የሚቀይር ነገር ነው አላያችሁም የአዲስ አበባ ሰው እንደምታዩት ቅን ነው ካየ ካመነ ያግዛል እኛ ደግሞ የሚያግዙን ሰዎች እንፈልጋለን በዚህ ምክንያት በታዩ ልጆች እንዲያዩ ብታረጉ እናንተም እንዳላችሁት እኛም እንሞክራለን ተማሪዎች እንዲያዩ ወጣቶች እንዲያዩ ግን ብታግዙ ጥሩ ነው ሁለት አመት ተኩል ነው ያለን ቀደም ሲል እንደሰማችሁት አባቴ ሁለት አመት ተኩል በኋላ ቃል የገባችሁትን ካልፈጸማችሁ እቀጣችኋለሁ ብለዋል በጣም ትልቅ አባባል ነው ሁሉም የከፋው ሰው ሁለት አመት ተኩል ጠብቆ መቅጣት አለበት እኛን እዛ መሃል መረበሽ ግን ጥሩ አይደለም ያቀነውን እንዳንሰራ ሩጠን የሁለት ሶስት ደሃ ግሮሮ እንዳናበጥ ማድረግ ጥሩ አይደለም ከመረጡ አክብሮ ጊዜ መጠበቅ በዚያ ጊዜ ግን የማይሰራ ደሞ ሲሆን እንደተባለው መቅጣት ትልቅ አባባል ነውና ያለችን ለታመስለውነች ባካችሁን ግዚያችን ሳናባክ እንድንሰራባት እርዱን ለማለት ነው የአዲስ አበባ ከተማ ነዋሪዎች አንድ አዲስ ፋሽን አለ በተግባር የምታቁት ምናልባት ግን ትኩረት ሰጣችሁ ካላስተዋላችሁ ለተዘናጉ የምትችሉበት ፋሽን በ97 ዓመተ ምህረት ቅንጅቶች ኢህአደግን ለመጣል አንድ መላ ዘየዱ ያኔ ሚዲያ እንደዛሬ አልነበረም ከኢቲቪና ከፋናዎች ሚዲያ የለም የግል ሚዲያ የሃይማኖት ሚዲያም ይባል የለም ረስታችሁት ካላመስተቀረ ሚዲያ ስላልነበረ ቤት ለቤት በድር በቁብ በታክሲ ውስጥ በሃይማኖት ቦታ በሆስፒታል ትምህርት ቤት በየቦታው ማጠልሻ ንግግር እንናገር ይሄ መንግስት ሌባ ነው ይሄ መንግስት ዘረኛ ነው ይሄ መንግስት አይረባም ይላል በየቀኑ እንናገርና ቀስ ቀስ ይያለ ሰው ደሞ ክፉ ነገር ስለሚያባዛ እየተባዛ ህዝብ ውስጥ ይገባና የምርጫ ጊዜ ይሳካልናል ብለው ዘየዱ ወሬ አዲስ አበባ ላይ በታሰበው ልክ በመላው ኢትዮጵያ ማዳረስ ይቸግራል ሰው በተንተን ያለ ስለሆነ አዲስ አበባ ላይ ግን ሰርቶ ነበር እንደምታስተውሱት ሰርቷል ያ ወሬ እና በመጫውም ተቀማጫዋል አሁን በቅርቡ የኛ ተቃዋሚዎች ይሄንን መንገድ እንከተል ታክሲ ውስጥ መርዶ በቸርችም በመስጂድም በየቦታው ክፉ ነገር እንናገር ክፉ ንዝራና ህዝቡን ቀስ ቀስ ይያል አመለካከቱን እንቀይር የሚል ዘመቻ ተጀምሯል በየቦታው ብትሄዱ አሁን እናንተ አድዋን አይታችሁ ሄዳችሁ ቤታችሁ አድዋ ያምራል ብትሉ አድዋን አይቶ የማያቅ ሰው አያምርም ይላችኋል አይቶም ማክሱ ለተቃዋሚዎቹ ያለኝ መልእክት ይሄ ነገር አሁን አይሰራም ያኔ የሰራው ነገር ዛሬ አይሰራም ያኔ ኢህአደግ የሚያሳየው ነገር አልነበረውም እኔ ዛሬ 1000 የማሳየው ነገር አለኝ 10 ሲያወሩ ቢኖሩ በማሳየት ስለምሰርዘው ሌላ ታክቲክ ካልተፈጠረ በቀር ያኔ በሰራው ታክቲክ አሁን ድጋሚ ስኬት ማምጣት አይቻለም ምክንያቱም ሰው አድዋን ካየ በኋላ ዩኒቲን ካየ በኋላ ሌሎች ስራዎች ካየ በኋላ ቢያንስ ቢያንስ ሙሉ በሙሉ እንኳን ባይሰርዘው የከፋውን እሳቤ ትንሽ ያመዛዝናል ሰው ስለሆነ ይህ ነገር እናንተ ከተማ ውስጥ የበዛ ስለሆነ አስተውሉም ስሩበትም በእናንተ በኩል አንደኛ ታክቲክ መሆን እንድታቁ ሆን ተብሎ ታስቦበት ታክሲ ስትሳፈሩ ሆን ተብሎ እንደሚነገራችሁ በዘፋኝ በአርት በግጥም ብዙ ነው መንገዱ ቋንቋ እንግዲህ እኛ ሁለት ምርጫ አለን አንደኛው ምርጫ እንደነዚህ አይነት ስራዎች ገንዘብም ግዜም መድበን እየተከታተን ሚታሰረውን ያሰርን ሚቀጣውን እየቀጣን ብርም እየበተን ዝም ማሰኘት አንዱ መንገድ ነው ሁለተኛው መንገድ ደግሞ ግድ የለም ግዜ ያጥራው ብለ መስራት ነው እኛ ፎከሳችን አሁን መስራቱ ላይ ነው አንዳንዶች ገብቷቸው አይተው ከማየት ተምረው
የሚያደርጉትን ነገር አንዳንዶች ግን ምንም ሳናይ በደም ነፍስ እንከተልና ያ ነገር ባህልና ልምምድ ይሆንብናል። ይሄ በወሬውም ይሄ በስራውም ይሄ በሰላሙም ይሰራል። ለምሳሌ ከዚህ ቀደም ሰው ወደ ጫካ ገብቶ የሚያምጸው መንግስት ለምርጫ ለንግግር ዝግጁ አይደለም መነጋገር አልቻልንም ብሎ ከሆነ አሁን ለምንድን ነው ሰው ጫካ የሚገባው? ኑ ይያል ኑ ማለት እኮ አይደለም ኑ ብለን ተቃዋሚ የነበሩ ጫካ የነበሩ እኮ የመንግስት አካል የካቢኔ አካል ሆኗል። ዛሬ በእናንተ እድሜ እኮ 5 የካቢኔ አባል 20% የመንግስት ካቢኔ የብልጽግና አባል እኮ አይደሉም። 3 ተቃዋሚዎች ናቸው፣ 2 ደግሞ የፓርቲ አባል አይደሉም። 20% የፓርቲያችን አባል ሳይሆን ሚኒስቴር መሆን ከቻለ እነዚያ ሰዎች ሐሳብ ካላቸው ጭንቅላት ካላቸው መስራት ከቻሉ ህዝብ ካሳመኑ ምንም መሆን ይችላሉ ማለት ነው። እና ሰላም በእኛ በኩል ሁሌም እንደምንለው የጋራ ጥረትና ስራ የሚጠይቅ ነው። በጋራ ከሰራን ሰላም እናረጋግጣለን። ሰላም እንዳይኖር የሚሹ ኃይሎች ግን ብዙ እንደሆኑ መገንዘብ አለባችሁ። እናንተ ላይ ያለ የማይት ግን ሰላም በሚመለከት ጠላቶቻችን እኛን ጠንቅቀው ያቁናል። እኛን ጠንቅቀው ማያቁት እንደግፋችኋለን፣ መርጠናችኋል፣ ከጎናችሁ ነን የምትሉት እናንተ ናችሁ እንጂ ጠላቶቻችንማ ዋላ ድረስ ይባል ምን እንደምናመጣ ያውቃሉ። በቅርብ ያሉም ያውቃሉ፣ በሩቅ ያሉም ያውቃሉ፣ ህልማችንን ያውቃሉ፣ ምን አይነት ኢትዮጵያ ማየት እንደምንፈልግ ያውቃሉ። የተዘናጋው በውስጡ ክፋት የሌለው ደግፋለሁ ብሎ የሚያስበው ግን ደግሞ በደንብ እያስተዋለ እያየ ያልሆነ ማህበረሰብ እንጂ ጠላቶች መንገዳችን ወዴት እንደሆነ ያውቃሉ። እንደ ብዙ ሀገር መንግስታት መናገር ቢያስፈልግ ብዙ ገድል ብዙ ትላልቅ ድሎች መናገር ይችላሉ። አሁን ግን እሱ የኔ ፍላጎት አይደለም። ያንም ያቁ ሰዎች ናቸው ተፍጨርጭረው ጉዟችን እንዲደናቀፍ የሚፈልጉት። ለዚህ ደግሞ የሚጠቀሙት አንዱ እናንተም እንዳላችሁት ሚዲያ ነው። ሚዲያ ምንድን ነው? ሚዲያ ሰዎች አልሰሙም፣ አላዩም፣ አላወቁም እናሳውቅበት ብሎ የሚጠቀሙበት መሳሪያ አይደለም እኮ። አድዋ የሚባል ፕሮጀክት ቀርቶ አዲስ አበባን ባለፉት 10 ዓመታት ያላየ ሰው እኮ ነው ስለ አድዋ የሚነግራችሁ። እዚህ ተቀምጣችሁ የምትሰሙት ሰው እኮ ምንም አድዋን ቀርቶ አዲስ አበባን አያውቃትም። መቶ ማያውቅ ምን እንደተሰራ ማያውቅ ሰው ሌላ ቦታ ሆኖ ስለ አድዋና አዲስ አበባ ለእናንተ መልሶ መንገር ይፈልጋል። ይሄ እኮ ንቀት ነው። ታውቀዋለህ ወይ አይተኸዋል ወይ የት ነበርክ ብሎ የሚጠይቅ ሰው ባለመኖሩ ስለ ጉዳዩ ጥልቅ እውቀት የሌላቸው ሰዎች ግንዛቤ የሌላቸው ሰዎች ናቸው እየነገሩን የሚውሉት። እና አንድ ወዳጄ ስለ ሚዲያ ሲነግረኝ አንድ ግቢ ውስጥ የታሰረ ውሻ አለ። ይሄ የታሰረ ውሻ መኪና ሲያልፍ ሲያገድም ይጮሃል። ታስሯል፣ መታሰሩን ያውቃል፣ ግን ይጮሃል። እና አንድ ውሻ ከጎረቤት ይመጣና ምንድነው እንዲህ የሚያስጮኸው መኪና ባለፈ ቁጥር? አንተ ታስረሃል፣ ሰንሰለት አለ፣ ልታቆመው አትችልም መኪናውን፣ በተደጋጋሚ ግን ሲያልፍ ትጮሃለህ፣ ምን እያደረክ ነው ብሎ ሲጠይቀው፣ አይ እኔ እኮ መኪናውን ማቆም እንደማልችልም አውቃለሁ፣ መኪናውን ለማቆም አይደለም የምጮኸው እኔ ዋናው ያሰሩኝ ሰዎች ስራ እየሰራው መሆኑን አውቀው አጥንት እንዲጥሉ ሊልም የሚጮኸው እንጂ መኪናውን ለማቆም አይደለም። እነዚህ ሚዲያዎች አጥንት ለሚጥሉላቸው ሰዎች ነው የሚጮሁት፣ ለእናንተ አይደለም። ካልጮሁ አድዋም ይሁን ማንኛውም ስራ ካላራከሱ የዕለት ጉርስ የላቸው፣ ለዕለት ጉርሳቸው ነው የሚጮሁት። እኛ ምናልባት ተባባሪ ሆነን ሊሆን ይችላል። ከዚሁ ጋር ተያይዞ ታሪክ ፈረሰ ታሪክ ፈረሰ የሚል ነገር አንስታችኋል። የማን ታሪክ ነው የፈረሰው? ማንስ ነው የማንን ታሪክ የሚያፈርሰው? መጀመሪያ የኢትዮጵያ ታሪክ የሁላችን ነው የሁላችን አይደለም? የሁላችን ከሆነ ኢትዮጵያዊነት ያፈርሰዋል ነው ወይስ አንዳንዶቻችን ባለታሪክ አንዳንዶቻችን ደግሞ ታሪኩ የማይመለከተን ማለት ነው? ቤተ መንግስት የሚያፈርስ የአድዋን ታሪክ የሚያፈርሰው አደን ለምንድን ነው? የእሱ ታሪክ እኮ ነው።
تمسكله من أفر سؤال تاريخه كونه ما إنه بالبيت هونو طبقة هونو عند تافر سويا لنا يلا ما إنه تاريخه يقول لا تشين كهونه يقول لا تشين كرات كهونه يمن تطبق أو يمن ندم كون جي من أفر سبب مكنيات يلا يا أدوا موزيم وانا تكملتا بيجي زيو يم ما يسرز يم ما يدلس ونتنيا تاريخ ماسك أمت نلتولد يم التأوصل بفلقو من قد ميقل تأوصي هون بمسرجة بسند يميتا يميتشبت هونو ممار مواكي فلقسو هيدو يميايو يميداسو اندي هونو تقمو بني امنت يادوا دلنا يادوا موزيم ليتوبيا سيانس باتنجي سيبزارل زاوستن هاگر ميتا يو تاريخات چنوستن هاگر اچن ميايوت متو الدسابا خزي قدم انگداسي ميتا قالما اگانو نمگراجو لأند ساعت عند منجست موسد يمنشل بتبوتا على نبرن. ماكسيمم شراتن. ليلا منهم نقيل ما ديسابا وست هين تملكت لي بالي مياسيل عند نقريلو. زاريجن لو لتك اللسوس كان كمتو ما ترى سانشلم. نقرأ شوال ما يكفل لقى شوال رات كان مسكن. برنامج يكفل لقى شوال باندك أن سلام سلام مايل كسراو مالت. وتأمسي بالن دزيو بزومي تاي نقرأ الله. يبقى المعنى ترى اللمجن بنتصر يتشالو تصفعوا تشالو نزيل لما فاتن ميديا ويسرعوا النجار عندما النجوم يسافروشت يأيو يستوالو باينا بوقا يتكلكلو مهيت يمتشال يمسلينال مجب بين ملكت وندم عندنا الساو ينيا يدوا دل ملو ميهونو لما ناس الناقوم بتشال سندي يلمن نزعانين يميل نجار نزعمن قستالين بكاردي مرتشون وعيسرام كلم من أنا نزعل موتات عنده من قد قدمون دمين دان الساو بثلاث سبعة لا يكتمارشة طلوا جمارو على ليمات بتأم تصفصي جمارونو دورو مامرت بتأم سبعة لا يتشال لا يروي متشال بيجي بيتو دورو بيمرت انقلال واجيك النسال يسقى واجيك النسال سندين انقلال سندين نسقى خالد دكمو مقبال لا مالتي سندي يادكروت إياكي اللوم سندي الله چوم يميلون أكالات بسي چسل الله باچون بأفريكا عندن يو سندي أمراج زاري توبيانات إياكي اللومي فاقت سلوهنا مالت ألنا برنا ماون عندن يانن عندن يو بكثانون هلتن يو اللون ألموست طفية بلتن لمن دنو كتمرت ما يتايو يميل تياكي تككل الترسو متو حيا ملين هزبنو ولت سوس ميلين بيهون نورو أصبو تماري بيشاس ندمن مقب تماري كو سدس سوات ميلين تماري بكان ولتين مقبال سدس ميلين تماري مالت عندان دا أفريكا اگر بيهون متو پرسنت فوپلشن بيبالال مالتنو ينيا بزات تقم من دال لهو اللو يراسي هون دمو چالنجينج نگر اللو غن كتما وست ليمات لاي يكتمار شالاي بنسارا بيت عم هواجنو اندالو من دمي عنده جينبر بيتو بتأمي غير مسرانة مسراو ليلام ماروجيت ودم الجناية كبابين دزي هاي تشالو يا نجار مسفات اللبت زملو عند سمون تايتو ميت أفهموني اللبتهم بيجي بيتاچن يا زي قارون بتايو بتأم بزبوتا على لقرب بيتو لونا كافل اللن بلتاچو متا كافلون دتونو بيجي كبابياچو يا قارورشان بتسرو بتأم ترونو يا نورو ودن في ملكات جن عند تبالو بعلم لا يالله تشجر بيهونم የኛም በሚመለከት አዲስ አበባ ላይ አንድ ዋነኛው ችግር ፍልሰት ነው። ፍልሰት ሌላ ቦታ ዝም ብሎ ተከታትሎ ሄዶ በረንዳ ያደረው ላስቲክ ያነጠፈ መኖር አይቻልም። ምክንያቱም ከተማው መብራት ትላላችሁ ውሃ ትላላችሁ መንገድ ትላላችሁ ትራንስፖርት ትላላችሁ ሰው ከከተማው አቅም በላይ እየሰፋ ከሄደ ከተማው ሊያስተናግድ አይችልም። አዲስ አበባ ውስጥ ችግሩ ግን ምንድን ነው? هجوت يلاستيك بيتوش مافرس براسو كو ايتشال هجوتوش سيفرسباتشو وي اورتوكس ناتشو وي اورومو ناتشو وي بينتي ناتشو سمالاتشو يهو نغر ليبوچ كو منكات ايتشال ليبا سايحون اني انتننيي امنتي بهيري يلال نانتر مابراچو انتلالاچو اتطيقوم هجوتنتن مكلاكل يمانچيل كهونا በቀጣይም አዲስ አበባ ብዙ ችግር ወደራሱ እየሳበ ነው። አንደኛ ያምራል ጥያቄ የለውም ያማራ ነው ከተማው ማንንም ደግሞ ያማራ ቦታ ይፈልጋል።
ሁለተኛ በኋላ መጣበታለሁ መመገቢያ ማከል መፈተሽ ያለበት ጣጣ ያመጣ ነው እሱ ነገር መጀመሪያ ሐሳቡ ቅንነት ያለበት ነው አሁን ግን መፈተሽ ያለበት አንደኛ አቅመ ደካሞች ሰርተው ማግኘት የማይችሉ አቅመ ደካሞች ከሆኑ ብቻ ሁለተኛ ተማሪ ካልሆነ በስተቀር መመገብ ትክክል አይደለም ምክንያቱም አዲስ አበባ ነፃ ምግብ አለ ይላል ሰው ሁሉ እየመጣ ከተማውን አጨናነቀው ሐሳቡ ቅንነት ቢኖርበትም ሌላ ችግር ደሞ አለ ውሃ የለውም ከተማው መብራት የለውም ከተማው ሰው እየበዛ ሲሄድ ሊሟላ አይችልም መመገቢያ ቦታ ማዕከላት መጀመራችን እንዴት ያለ ድንቅ ስራ ነው ግን ቀን ሰራተኞች ፕሮጀክት እየሰሩ እዛ መጥቶ ይበላሉ ምግባቸው ገንዘባቸውን ቆጥበው እዛ ደሞ መጥቶ ይበላሉ ይሄ ትክክል አይደለም ለገንዘቡ ብቻ ሳይሆን ሰነፍ ለማኝ ሰው ያበራክታል የሰራ ሰርቶም ይበላ የቸገረውን የሚያግዝ ነው መሆን ያለበት እንጂ ካሮጊት ጋር እየተጋፋ ጎረምሳ እንዲበላ መፍቀድ ትክክል አይደለም ይሄን ከተማው ፈትሾ የሚያርም ይመስለኛል ምግቡም አበባውም እንጦጦውም ግን ሰው አለልክ እየሳበ ነው እኛ ስንመጣ አዲስ አበባ 3 4 ሚሊዮን ቢሆን ነው አሁን ግን እንደዛ አይመስለኝም ይሄን ምን አመጣው እኛም እናንተም እኛ ጋር እናስከብርም እናንተ ደግሞ ለቤት ክራይ ያላችሁ ላስቲክ ሲቀጠል ቆርቆሮ ሲቀጠል በቃ ከተማው መብራት ይቀጣጣላል ውሃ ይቀጣጣላል ስርዓት የለውም ዲዛይን የለውም በጣም አስቸጋሪ ነገር ነው ሰው ባለበት አትምጣ ብለን ብናስረው አይሆንም ልማት እዛ ካልወሰድን በስተቀር አዋሳም ብናለማ ባህር ዳርም ብናለማ ጅጅጋም ብናለማ ሰው አይመጣም እዚህ ብቻ ከሆነ ግን ሰው መግሮፎ አይቀርም አዲስ አበባ ደግሞ በንጽጽር ሀብታም ነው ይሄ ሁሉ ልማት ገንዘብም ስላላችሁ ጭምር ነው አብዛኛው የኢትዮጵያ ሀብት ያለው እዚህ ከተማ ነው ገቢ ገና ብዙ ቢቀራችሁም የተሻለ ገቢ ያለው አዲስ አበባ ውስጥ ነው በዚያ ምክንያት ሌሎች በእናንተ ልክ ማደግ ስለማይችሉ ብዙ ሰው ወደዚህ ይጎርፋልና ይሄንን ነገር ይያየን እየተወያየን መልክ ማበጀት ያስፈልጋል ምናልባት 6 ወራት 1 አመት ጊዜ ውስጥ ልክ የደሃ ቤት እንደሰራ ነው ዛፍ እንደተከል ነው ብንሰራ አዲስ አበባ ውስጥ የማስበው አንደኛው ሽንት ቤት ነው በየቦታው የደሃን ቤት እንደምንሰራው ሽንት ቤት ገንብተን ሰው እዛ እንዲገለገል ካላመቻቸን በስተቀር አሁን በየቦታው መታዩት ነው ይሄ ደግሞ በሽታ ነው ሽንት ቤት በጋራ ብንገነባ በየቦታው 100-200 ብንገነባ ቀስቀስ ይያለ ቢለመድ ሽንት ቤት ያላቸው መስሪያ ቤቶች ሆቴሎች ሻቤቶች ደግሞ ባይዘጉ ሽንት ቤት እየቆለፉ በረንዳቸው ላይ ከመሸና ባይዘጋና ሰው ቢጠቀም አሁን ከተማ ውስጥ ሰው እንደዛ የሚጠቀምበት ምክንያት ስለደላው አይደለም ችግርም ስላለ ነው በርግጥ ከመኪና ወርዶ ምሸና ሰው ነው ያይቻለው መኪና ቆሞ መኪና የነዳ የበላበትን ሙዝ ልጣጭ ሶፍት ልክ የሰው ሀገር ይመስል የራሱን ከተማ ያቆሸ ምይል ሰው አይቻለሁ ሁለት ሶስት ያስቆም ያለው እንዴት ሰው የራሱን ከተማ ያቆሸ ይሄዳል ሪስፖንሲብል መሆን ትክክል አይደለም ይሄን ሰዎች ላይም ብቻ እንዳንፈርድ ከተማው ትንሽ ተባብረን በዘመቻ መልክ ሽንት ቤት ብንሰራ ቀድም እህቴ ያነሳችው ለጊዜው ቆርቆሮ ቤት ቢሰራ ያለችውን በፍጹም እንዳትሰሩ ዛጋት ያነሳችው በፍጹም እንዳትሰሩ ግን የሷን ሐሳብ ላሻሽልና በየክፍለ ከተማው ካምፕ እንስራ ካምፕ ልክ እንደ ኬስፓን እንደዚህ አይነት ቤት አልጋ ብቻ አርገን በክራይም ይሁን እንደ እሷ እንዳለችው ቢሆን በአንድ ካምፕ ውስጥ በመቶ ሰው የሚቆጠር የተኛበት ማለት ነው በህብረት የሚኖር ከሆነ ግን ቢያንስ እንደ ካምፕ ከሆነ ለማፍረሱም ቀላል ነው አይስፋፋም ቆርቆሮ ከሰራን ግን ቀድም እንዳልሽው አንቺው እንዳልሽው 300 ሲያመጣ 400 ሲያመጣ 500 ሲያመጣ ከዛ በኋላ እየሰፋ ነው የሚሄደው እንጂ እየቀነሰ አይሄድም በጣም ተባባሪ ካሆናችሁ በስተቀር አደናቃፊው ኃይል ብዙ ነው ልክ ቀድም በለይነት እንደተገለጸው ስራም የማይፈልገው ኃይል ብዙ ነው ቦሌ መንገድ እንኳን ዛፍ ተቆረጠ ብሎ አንድ ባለ ታክሲ ሲያማ የሰሙ ተሳፋሪ በቀደም እዚህ ውይይት ላይ አንስተው ነበር እኛ በዛፍ አንታማመችም ከቆረጥ ነው ችግር አለ ማለት ነው ቦሌ መንገድ የነበረው ጃካራንዳ የሚባለው ዛፍ ምታስተዋውሱት ወይም ዛፍ አይደለም ወይም ጭራሮ አይደለም አጋጉል ነገር ነው
اندیا کمی هون اینک ای رول نم اینک ای رول بگران نه لنجن کدمو زافت قرط قرط و بیت فرس میل سوچ للمات نم لسران و للاوت نم کال فرس دم مایسر قشاشا کال فرس بستقر یامار نگر ایسر این استباچو کن سوگون بت کاموش انتیت بنسر من البات آن دان دوچگر یک آن نسهید آل بات تیغیاو بنسر آبت ویه ماست و با کابینیم توایت آن بتال ادیس آب است تمرتبیت وچ یه هشش یه چات من نهاره یهونونم بس من ویت ای تنگار آن بتال اگریسی یهونر میجام مسلی اسفل لگال لجوج چاچن هشش میت کامو که هونه چات لمن مار هیدو میت کامو که هونه سیم ملص ولا جوج چاچون ملی ادرگواچون نمیشلو مگم متای کبدم کاماسرک جمرو بزواینت چگرال نورو دنده تالیال موبایل سرکو میشه تلج دم مکاله عصبوت من دمیون النت نیست انکاری در مجاز فلگال تمرت بیت که هنو زاکوابی چات زاکوابی هشش مفکری لبته من نش انتبیتون نه انت نش بن سرابت فدرال میان گذاشتوال گنت انکاری در مجاز فلگال لبزوبلشیت سلاله سرابی ملکت هتیک زاگر سرعت فت له تو چه چنبل آلچ تو راه سابنو یه نیت زبط کلن گرچو اندام تا کوت یه نیاسو دو آفریکا لس راهیدو بات آم به بزوم کراوس تلفو هیدو یه مایسراو گودیلم دوباره هیدو یه مایسراو گودیلم سعودی هیدو مایسراو گودیلم لمن دو نالکم کدوم مدت ما دیسای سرال ادیسای لوسوگن بزون دزه ای مسلمی بزو پروژکت نیالو بزوس رانه آلن نه آلن لمسای تاچنی آبی تمنگست سوستشی آرات متو سراتنی آن برانس که هم سکوتی درس سوستشی باتام بزوس رانه آلوزا خزیا است یادی سوالی جو چ خالوبت باتام تکیت یاوم سیتوچ ناتچون جو وندو چلو یادی سوالی جی میادرگو سرانو اینجا که باشاش ایه متان نانتله سن سرا زنبلا چو مایتی لب باچو اونه دینو نا سرالت روحانو ارت آریالینگ دیسایوچ زکبلو میشرو آلمسالینیم سیتوچی مکروی هنال کافر لگاچلو مچه کادرگو آن زایم چه آکاسه تیرو تامل کاتو بزوشی سوال ایو آدیسایو تاییکالو نی کیتنه یالکو بزوار لمن نب نستو لاندان دوست آکبابی لیبن نتی بزوال اندان دو آکبابی ایسرکم گن بسفر ایسرام اندان دو کبابی دمو لمنای بزوال اند لمار نه هید نلمن هید ناسرا هید نثت اگامی بالی مسلینیال لکن دو گوداناو هنیات انو ملک ما به جت یاسفل لگال هیدو هیدو گودات سلخونه بلکه گنام به ملکت بتأمتر تو حساب تنستوال به مجموعه بلکه گنام یاد دگیاله تادگی پارتی نم یه بلکه گنام فتنا یک انت چرو پارتی وش نج. آن گیاپا میزو منامنو کوام ساس سمت آچونو. آهنم آلنی لالو یلو مکومو تو آلگن آلن نمیلود. بلکه گن ناوست زاری اصر آرات نت با مست میلیون اول لالو بلکه گن نا. با آفریکا تلوکو پارتی نو. بزو آگس گبس باست و آلب بث مالد. بزو لیوا چرباری کت آفی یه مایسرا بزو آل ده. به یک زیرمون نبر آل. آنون سوم بسات او ریپورت بیادرگ بالا فو سدستورات بیچه سمنتشی آمرا نبر آل. سلام من نبر کرد آل. گناگن سفی سلخونه گزیف آلگال. مادرات لسرات گو مادرک گزیف آلگال. هلو سو آن دن وی. است آچو چگریلم وی. لالا چوت گری استون فتاری بیشتر میآگم گن یه بلیت گن نهل هلوی تو پی آمارا ایلا ورمو ایلا تگرای ایلا هلو می تو پی به اکول دلگین تو اکول زیگا خونو دس بلوس میول به تاگر مفترن اسلام ایلا مکریستیان ایلا هلو لاتچو مالات به مره درجه به سابی درجه انقلاب لیتوپیا که چالن لافریکان بیهون مترفن انجی من فلگو زی مکافافل نامن اصلاش نرل میگم لذین او که زیم که زیم میچه هم ازن فللا گوتو چالو زیم زیام گن مشفنیا و زر حیمانو تسلخونه اسکیت اراغ زیف لگال
እና በውስጣችን ብዙ ችግር እንደሚኖር እናምናለን የለየን ያጠራን ይመስለኛል ብዙ ሰው የቀነሰን ነው ይቀጥላል እናንተም አግዙን በዚህ ሂደት ውስጥ ቴሌ መብራትና ውሃ የቅንጅት ችግር አለ የሰርቪስ ችግር አለ ለተባለው ምን ጥያቄ አለ በጣም ችግር አለ ቴሌ ሀብታም ተቋም ነው በንጽጽር መብራት በጣም ደሃ ተቋም ነው መብራት እኛ ስንመጣ 99% ኤልፓ እዳ ነበር 99% እዳሴን ጨምሮ ሁሉ ማለት ነው ዛሬ ወደ 55 ዝቅ አርገናል በብዙ ትግል እዳው እንዳይሸጋገር ነገር ግን እንደ መንግስት ያለብን ችግር ምንድነው ኢነርጂ ጄነሬሽን ማለት ኢነርጂ ማምረት ግድብ መስራት ጂኦተርማል መስራት የዊንድ ፋርም መስራት እሱ አከባቢ በጣም ጥሩ ሙከራዎች አሉ 10 ቢሊዮን ዳር ገደማ ኢንቨስት ያደረገን ነገር ግን ኢነርጂ ከወጣ በኋላ ትራንስፖርት መንገዱ የለም መኪናው አለ መንገዱ የለም ማለት ነው ዛሬ ኢትዮጵያ ብታምኑም ባታምኑም ኢነርጂ አምርታ ይፈሳል ትርፍ ነው ያለ አሁን ዛሬ ታስተውሱ ኮይ ዛይ 3 አመት ፈረቃ ነበር አይደል ፈረቃ የለም ብቻ ሳይሆን ትርፍ ነው ያለው ኢነርጂው ግን በምን አጓጉዘን እናንተ ጋር እናምጣው ራሱ ማጓጓዣ መንገዱ ሌላ ኢንቨስትመንት ይፈልጋል አሁን አዲስ አበባ እንዳለ በጣጥሰን ካልሰራን በስተቀር ተቀጣጥሎ በጣም አስቸጋሪ ነው እሱም ስራ ስለሚፈልግ ትንሽ ዳሴን እናገባድና አቅማችንን ሰብሰብ አድርገን ደሞ እንገባበታለን ብለን ባንዴ ስለማይቻል እንጂ ችግሩ አለ ቴሌ ቴክኖሎጂውም አድቫንቴጅ ስለሰጠው ቨርቹም በዋይርለስ ማድረግም ስለሚችሉ ገንዘብም ስላላቸው እንደመብራት አይደሉም በንጽጽር ነገር ግን የአዲስ አበባ ሰዎች እንደው ከይቅርታ ጋር ብትገነዘቡልኝ ጥሩም ይሆነው መብራትና ውሃ አዲስ አበባ ውስጥ እየከፈልን ነው ብላችሁ እንዳታስቡ ስልክ ትከፍላላችሁ ስልክ መብራትና ውሃ ግን በድጎማ ነው በጣም ርካሽ ነው ኬንያ ብትሄዱ ጅቡቲ ብትሄዱ ሱዳን ብትሄዱ አታገኙትም ርካሽ ነው እኛ ጋር ያለው ርካሽ ነው ማለት ሰርቪስ የለውም ማለት ነው ስለማንከፍል በበቂ መሰረተ ልማቱም ችግር ስላለበት ቅንጅትም ችግር ስላለበት አንዳንድ ቦታ ላይ እንደምትቸገሩ ይገባኛል እኔም አልፎ አልፎ ያ እድል ይገጥመኛል አልፎ አልፎ ችግር አለ ግን እንፈተዋለን የጊዜ ጉዳይ ካልሆነ በቀር እንፈተዋለን ቴክኖሎጂንና ኢንፍራስትራክቸር ግንባታ ላይ እንፈተዋለን ቀስቀስ ይላል ባንዴ ነው ማንችለው እንጂ ማንፈታው ጉዳይ አለን ባንዴ ግን አጠብቁናንተ እኛ አሁን እዚህ ያለን ሰዎች እንቸገርና ቢያንስ ልጆቻችን ያን ነገር እንዳይደግሙ እናርግ ብለን ነውስን እንጂ በእናንተ እድሜ ብዙ ነገር አይፈታም 120 ሚሊዮን ጉሮሮ ማርጠብ በጣም ከባድ ነው የኋላ ግን ትውልድ ከዚያ መከራ እንዲወጣ ማድረግ ይቻላል ባህላዊ ፍርድ ቤት በጣም ጥሩ ሐሳብ ነው ክልሎች ላይም ጀምረናል ቢታገዝ ጥሩ ነው ፍርድ ቤቶች የየለት ችግር አይፈቱም ብቻ ሳይሆን ሌብነትም ስላለባቸው ያወሳስባሉ እና የባህሉ ቢጠናከር ይጠቅማል ብዙ ዓለም አለ እኛም ሀገር በየክልሎች ተጀምሯል እዚህም ቢኖር ጥሩ ነው የመቃብር ቦታ ላሉት አባቴ ሁለት ነገር ላይ አዲስ አበባ ህዝቡ በግልጽ ቢወያይ ጥሩ ነው በግልጽ ተወያዩ ፓርቲ ምናምን ምርጫ ተታችሁ ተወያዩ ለልጆቻችሁ ብላችሁ አንደኛ ድምጽ ብዙ ቱሪስት ብዙ ሰው ብዙ በሽተኛ ብዙ ስራ ያለው ሰው አዲስ አበባ ውስጥ ተኝቶ ማደር አይችልም በጣም በሚያሳዝን መንገድ ከምንም እምነት ሐሳብ ጋር ተስስር በሌለው በከፍተኛ ደረጃ መታወክ አለ ያዛን ጥሪ የሚደረገው ኑና ስገዱ ለማለት ነው ሌላ ምንም መልእክት የለው መልእክቱ ያልሰማችሁ ሰዓት ደርሷል ኑ ነው ያ ሌላውን በሚረብሽ መንገድ ከሆነ የሚሆን አይመስለኝም በየቤተ ክርስቲያኑ ያሉ ማስተማሮች ለጥቅም መሆን አለባቸው እንጂ በሽተኛ እንዳይተኛ ለመከልከል መሆን የለበትም የተጋነነ ነገር ነው ያለው ተወያዩበት የትም ዓለም የለም የሙስሊም የመጨረሻ የሚባለው ሀገር የክርስቲያን መጨረሻ የሚባለው ሀገር የሌለ ለምምር ነው እዚህ ያለው ፉክክሩና ምናምን በጣም
أسفرينه بالناس ببتنا بلك بيهون أسفر لجنال نيا ملياتشنو سلمنا نكرستنا قول لقول نسيج أوه مسماتكو بركاتنو جن عندو عندهم بميربش ليلاون صوب بميربش من قد بايهون بتوعي يبت هج بالنابج ترونه متنيات تام بتام تجرنو هلا تنيا يمك أبر بوتا نيا كا يا مسلم يا بنتي يمنا من يال يمنا رجعونا غير كلل ليلا تجر يمك أبر كلل يا غير كلل ونتينكم نقراشو توعي يبت سو كموتا بهلا بسرعته بأمنته كتشنيا بهلا معرف بتن بوتا بي سفراتي مارغو ياسفل غالوي بوتاوچون بديزاين استكاكلن بنسرا كالون استقرا اديس ابا 10 مليون 20 مليون يگبا كهيده اسبوت اهم بالو اكهيد اندزا بايهون ترو نو گناو موسن انچلم حزبي ويايبت انديت ارگن نو مقال بوتا سو سايچگر منا بجهو بتنش بوتا لاي صفا يالسو مياز انديت انچلالن حساب نو يتمكاكراچوبت بتاي على بلزيا مسجد بسران قطر تشش بغنبان قطر مكابر بوتا اندزا ياتقدم نير كهونه سو بيجيزيو يسفا سلهونه انشلو علن وي كچالنو چگر يلهم غن منچلو ايمسلنيم انا بنمكاكربت سبسب سنارغو انيا ترفال طيقناچو ሁለት አመት አለን በዚህ ጊዜ ውስጥ አዲስ አበባ እንትንሽ ከፍ እንድናረጋት እንተባበር በጣም ብዙ ችግር ነው ያለው ለማት ላይ ልክ እናንተኛን እንጠይቃችሁት እኛን ብንጠይቃችሁ ብዙ ችግር አለ የሚጠየቅ ለምሳሌ ቦሌ መንገድ ዛፍ ሲተከል ከስንት ቦታ ተለምኖ ከተከለ በኋላ ለሊት ሄዶ መግጨታው ምን ይባላል ይሄ ሰው የራሱን ከተማ እንዴት ያቆሻል ለዛ አድርጎ ወቆይ ብትሄዱ መብራት ፖል ብታዩ ቀን ይሰራል ማታ ይመታል ይሄ መጠበቅ ያለበት የአዲስ አበባ ህዝብ ይመስለኛል እናንተ ካልተጠበቃችሁ በስተቀር በዘላቂነት የተሟላ ነገር አናመጣም በእኛ እቅድ በሚቀጥለው አመት መጀመሪያ አከባቢ ይሄ ቦሌ መንገድ ቸርቸር አከባቢ ምናየው ቢያንስ 20-30% አዲስ አበባ እንደዛ ይሆናል የሚል ተስፋ ነው ያለን ምን ሰራው በዛ መንገድ ነው ምናፈርሰው ምናነሳው ካለ ለማልማት ብቻ ነው ሌላ ማይ የለውም ከዛ ውስጥ ዘር ሃይማኖት አታስገቡበት አዲስ አበባ ውስጥ ያለ ማንኛውም ነዋሪ ማንኛውም ኢትዮጵያዊ ሳይሆን የውጭ ዜጋም ጭምር ደስ ብሎት መኖር አለበት ለነኛ ምናምን ነው እንደሱ ነው አመሰግናለሁ